የዛሬው ግን ጫን ያለ ነው። የዛሬው ባለ ታሪኬ እንዲህ ትላለች። የአባቴ ወንድም አጎቴ እንደ ሚስት ተጠቅሞብኛል። ከዛ በኋላ ያለውን ህይወቴን ምን ብዬ ላስረዳ? ሳየው ቀጠለ። በቃ እንደ ሚስት አድርጎኝ፣ እንደ አጎት ሳይሆን እንደ ሚስት አድርጎ ኖረ። እንዴት እንደምነግርህ ውስጤ ይሳታል። አሁን የአባትሽ ወንድም ነው? ወንድሙ የእርቅ ማዕድ። ግን እባክህ እንዳትነካኝ፣ እኔ ከቫይረሱ ጋር የምኖረው እባክህ እንዳትነካኝ አልኩት። እንዳትነካኝ አሳየኝ፣ ከቫይረሱ ጋር ምን የምትኖሪበት ወረቀት አሳየኛል። ሲብ ጥቃት ፈጸመብኝ በዛችው ቅስፈት። አሁን 18 አመት ሆኗት ልጅ። የነበረኝን የህይወት ታሪክ ታቅ፣ ከቫይረሱ ጋር መኖሬን ብቻ ነው የምታውቀው። አሁን ቡና ቤት ገብቼ ያበላሸኝን የወንድ ልጅ ህይወት እኔም በቃ እንደዛ አስብ ነበር። ውስጥ የነበረኝ እሳት ማለት ነው። ይሄ የበቀል ስሜት እኔ በቃ ቡና ቤት ገብቼ ወንዶችን ለመበቀል አስቤ ቀጥታ ቡና ቤት ሄጃለሁኝ። አንድ ቀን ነው ሁለት ቀን ሰርቻለሁኝ በእርግጥ። እና ቡና ቤት ገብቼ ይውለ እያንዳንዱን በተለይ ባለትዳር ባለትዳሩን መርጬ ቆንጆውን መርጬ ማበላሸት ፈልግ ነበረ። እኔ በሽታ ነው የምለው። አንድ ጤነኛ የሆነ ሰው እንደዚህ ነገር ያደርጋል ብዬ አላምንም። የእርቅ ማዕድ። የዛሬው ግን ጫን ያለ ነው። የዛሬው ባለ ታሪኬ እንዲህ ትላለች። እጣ ፈንታዬ ልበለው ወይ አለመታደሌ ልበለው ምን እንደሆነ ሊገባኝ አልቻለም። በቅርብ ሰውዬ ያውም በአጎቴ አሳድግሻለሁ ብሎ አምጥቶ በተደጋጋሚ ወሲባዊ ጥቃት ያደርስብኝ ነበር። ያን ሁሉ መከራ ያን ሁሉ ስቃይን ካሳለፍኩም በኋላ ግን በስተመጨረሻም ህይወቴ ወደማልፈልገው መንገድ አመራብኝ ትለኛለች የዛሬ ተረኛ ባለ ታሪኬ። ምን ሆና ምን ተፈጥሮ የሚለውን ደግሞ ሁሉንም ልትነግረን እዚህ አጠገቤ ነው የምትገኘው። አብራችሁኝ ከሆናችሁ ሁሉንም ታሪክ ወደ እናንተ አደርሳለሁ። እኔ ዓለም ሰገድ ታደሰ ነኝ። እንኳን ደህና መጣሽ። ወደ ማይኩ ተጋበይ። ጉንፋኔ እንዳይጋባብሽ ነው እዛ ያራቅኩሽ። ግን የኔ ጉንፋን አይጋባም በነገራችን ላይ። አንቺ ይዞሻል። እንደውም ድጋሚ እንዳትጨምሪብኛል። እኔ ደግነቱ ከሰው እንኳን የሚይዘኝ አይመስለኝም። እስከዛሬው ተሞክሮ እንደዚሁ በራሱ ነው ቀጥታ ከያዘ የሚይዘኝ እንደዚሁ። እንዴት ነሽ? ሁሉ ሰላም? እስካሁን ከዚህም በኋላ ትኖሪያለሽ፣ አይዞሽ። እሺ፣ እስኪ ወደ ኋላ መለስ እንበልና እናውራ ስለ ልጅነትሽ። ንገሪኝ እስኪ ከቤተሰቦች ጋር እንዴት ነው የተለያየሽው? እንዴት ነበር አስተዳደጋችሁ? እስኪ ከሱ ልጀምራ። እናት አባቴ ነው። እኔ አንድ ነኝ። ለእናት አንድ ነሽ? እሺ። አባቴ በልጅነቴ ነው እናቴ ሞተችብኝ። አራስ ቤት ተለክፋ። ድምጽሽን ጮክ በይ። በልጅነቴ ነው የሞተችውና እሺ፣ አባቴ ብቻውን ነው ያሳደገኝ። ትንሽ ጮክ በይ። እሺ። ድምጽሽ ባህር ዳር ከተማ። እሺ። በታክሲ ሹፌርነት ይሰራ ነበር አባቴ እና ብቻውን ነው ያሳደገኝ። እና በመሀል የጉበት በሽታ እኔ 9 አመት አካባቢ ላይ አባቴ በጣም ጥሩ ሰው ነበር። ለእኔ ነበር የሚኖረው፣ በቃ ለእኔና ለእኔ ብቻ። እና ሚስትም አላገባም፣ ካገባው በእንጀራ እናት ትንገላችብኛለች ብሎ ብቻውን እያሳደገኝ በጥሩ እድገት ነበር ያደግኩት። እስከ 9 አመቴ አለሜ ነበር አባቴ። ምንም ነገር አይከፋኝም፣ እማራለሁ፣ እበላለሁ፣ እጠጣለሁ። አባቴ ለእኔ እናቴ ሁሉ ነገሬ ነበር። ልክ ጉበት በሽታ ያዘው የባህል ሕክምና ምናምን ሲከታተል ቆይቶ ብቻዬን ጥሎኝ እሱ ማረፈብኝ አባቴ ማለት ነው። ይሄ ያልኩ ወንድሙ የተመላለሰ መንጃ ፍቃድ ምናምን አዲስ አበባ ያወጣለት ነበር።
እሱና እሱ ብቻ ነበሩ ከሱ ጋር። እና በቃ በፊትም ይለኝ ነበር አባቴ ልጅ እኔ ብሞት እንኳን አንድ ወንድም አለኝ አይዞሽ አዲስ አበባ ውስጥ ያስተምርሻል፣ ግን እኔ አልሞትም አይዞሽ ይለኝ ነበር። ግን እግዚአብሔር ይህን ምድር ላይ እንዲያሰቃይ ፈልጎ ይሆናል እሱን ወሰደብኝ። የኔ ዓለም የጨለመው እሱ ከሞተ በኋላ በቃ እዛ ጋር ነው ህይወቴ ቆመ። ከዛ እሱ እዛ መጣ፣ ሀዘኑን ጨረሰና ይዞ ይመጣ አዲስ አበባ ይዞ ይመጣ። ከቤት አያስወጣኝ በቃ ሰፈሩን አላውቀውም። ሱቅ እንኳን ራሱ አያስወጣኝም ነበር። እስከ 14 ዓመቴ በቃ እየሰራው ቤት እያጸዳው ምናምን ጠብቀዋለሁ። ትምህርት አስገባኝ ስለው የምን አባሽ ትምህርት ይለኛል። የምን አባሽ ትምህርት ነው ማስገባሽ፣ አርፈሽ ቁጭ በይ ይለኛል። ና ሬዲዮ ይከፍትልኝና በሩን ቆልፎብኝ ይወጣል። ማታ ሲመጣ ከፍትለታለሁ፣ ይገባል። ከ13 ዓመቴ ላይ መጫወት ጀመረ። ምን ብዬ ልንገርህ? ከዛ በኋላ ያለውን ህይወቴን ምን ብዬ ላስረዳህ? ማንም አይሰማውም፣ የቀበሌ ቤት ነው። ብጮህ እንኳን ምን አገባችሁ? እየገረፍኳት ነው፣ እየቀጥ በሌሊት ነው እንዴ የምትገርፏት? እኛ እንከሳለን ሲሉ አያገባችሁም። ምን ጥቃት ሲፈጽምብሽ ስትጮሂ ነው እየገረፍኳት የሚለው? ፍኑ ነው ጥቃት የሚያደርስብኝ። ሳዩ ቀጠለ። በቃ እንደ ሚስተር ኮኝ እንዳጎት ሳይሆን እንደ ሚስተር ኮኖር ሰው እንዳይኝ በቃ ሲያሰቃየኝ 16 ዓመት ሆነኝ። እንደምንም እንደዛ እየተጫወተብኝ ስበቀዋል። እንዴት እንደምነግርህ ውስጤ ይሳታል። አሁን አይዞሽ ግን ማለት እንዴት ነበር ማለት ንቃተ ህሊናሽ? ማለት አሁን ይህን ምልሽ ለምንድን ነው እንዴ ወጥቶ አሁን እሱ ይሄዳል ብለሽኛል። ስራ በር ዘግቶብኝ ቆልፎብኝ ነው የሚሄደው። ሁሌ ነው እንደዛ የሚሆነው? ቆልፎብኝ ነው የሚሄደው። ልክያት ነው ይላቸዋል ውጭ ያሉ ሰዎች። ድምፅሽን ብታወጪ መሳሪያ አለኝ አልሽ፣ ወታደር ነኝ እደፋሻለሁ ይለኝ። እኔ ነገ ወጥቼ ነገ ሌላ ህይወት ይኖረኛል ብዬ አስባለሁ። የአባትሽ ወንድም ነው? ወንድሙ እና አንድ ቀን ከዚህ ቤት ብወጣ ህይወት ይኖረኝ ይሆናል። እግዚአብሔር ይመስገን ጸልያለሁ። በቃ ከዛ ስንል እሱ የፊልድ መኪና አይሱዚ ይዞ ቀጢራ ሊነዳ ዳሩን ሄደ። የመጀመሪያ ስራ ይዞ ማለት ነው። ወደት ወደ ደቡብ ብሎ ይነያጠ ለሊት ተገለበጠ። ከዛ ሚሊሊክ ነው በአድራሻ በቤቱ አድራሻ መጡ። የጎረቤቶች ምናምን መጡ፣ አንኳኩ። ከዛ በቃ ያው አባትሽ ሞቷል አሉ። ልጄ ናት ነው የሚላቸው እነሱ። ልጄ ናት ምን አገባችሁ ነበር የሚላቸው። ከዛ እኔ ነገርኳቸው ሁሉን ነገር። እንዲያረገኝ ነበር በቃ ሰው ብሎ ነው የሚተውክ በቃ። ከዛ ሰፈር ህይወቱ ካለፈ በኋላ ነው የነገርሻቸው? አዎ። ምን ላርክ ማንም አያስጠጋኝማ እንዳትወጪ ብሎኝ ነው የሚወጣው ጊዜ። ምን ላርክ ችግር የለም። ከዛ መቃይን በቃ ሀዘኑን ካለቀ በኋላ ቀይን ሰብስቤ ወደ ሀና ማርያም የሚባል ሰፈር እቃውን ይዤ ተከራይቼ ራሴ ማኖር ጀመርኩ። እዛ ያመኛል፣ በተደጋጋሚ ያመኛል፣ አቅም ያንሰኛል። ልጅ ነኝ ግን ስሰራ ልቤን ይደክመኛል ምናምን። ጤና ጣቢያ አሙኝ እያሳለኝ ነበር። እስኪ ኤች አይ ቪ ተመርመር ያሉኝ። እኔ ወንድ አላቅም ነበረ፣ ግን እንደዚህ ብዬ ለሐኪሟ ለመጀመሪያ ጊዜ ነገርኳት። አለቀስች። ትዝ ይለኛል ሰክስ ለመጀመሪያ ጊዜ ለእሷ ነው የነገርኳት፣ ለነርሱ ሁሉን ነገር ማለት ነው ነግራት። በቃ አይዞሽ ህይወት ይቀጥላል፣ ለማንኛውም ደም ስጪና ተመርመሪ አለች። ስመረመር ቫይረሱ አለብሻል። እዛ ደግሞ ህይወት ይቻለ ራሴ ላጠፋ ተደጋጋሚ ሞከርኩ።
ነበረ ኪና ሁሉ ጠጥቼ ነበረ፣ ግን እግዚአብሔር ፍቃድ ተረፍኩኝ። ሰው አተረፈ ግን ቤት ውስጥ ሆናል። ራሴንም ላጠፋ አስቤ ነበረ በተደጋጋሚ ማለት ነው። እና ግን መድኃኒቱን ጀመርኩ፣ ጠነከርኩ፣ ሰውነቴም ደህና እየሆነ መጣ። ቤተ ክርስቲያን እየሄድኩ ጸልያለሁ። ማንም የለኝማ፣ ተስፋዬ እግዚአብሔር ነው። ከዛ ጥቁር አንበሳ ሆስፒታል መድኃኒት ወስድበት ቦታ ሁሌ ነው ማይሽ፣ ቀጠሯችን አንድ ላይ ነው እና ምንም አትይም፣ ይዘሽ አምቴጅ ባታወሪም እዚህ ያሉ ሰዎች ያወራሉ። ምን ብለሽ ነው ለምንድንም አታወሪ ሆነሽ ሻይ ቡና እንበላለኝ። ከዛ ለሱም እንደዚህ ያወራሁት ከቫይረስ ጋር ነው የምኖረው ስላለኝ ብቻ ማለት ነው። እንደዚህ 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 ነበረ የተያዝኩበት አጋጣሚ ነው፣ እንደዚህ ነው አልኩት። ያ ጊዜን እንዴት በተለይ እንግዲህ ይሄ አሁን የቅርብ ሰዎች ወይም አጎትሽ ጥቃት ይፈጽምብኝ የነበረው ያልሽኝ ከ13 ዓመት እስከ 16 ዓመት ድረስ፣ አሁን ሌሎችን መማር ስላለባቸው ነው። ከባድ ነው ይህን መስማት። በነገራችን ላይ አራት ዓመት ሙሉ ማለት ነው እየገረፈኝ። አዎ ምንድን ነው አሁን ሰዎችም ለምሳሌ አሁን በተለይ እንደዚህ አይነት ቤተሰቦች የማሳደግ አቅም ያጡና ልጆቻቸውን ይሰጣሉና አይስጡ ሳይሆን ምንድን ነው መከታተል ጥሩ ነው። መስጠቱ ያው አቅም ከሌላቸው ምናልባት ከማስቸግራቸው፣ ከማስርባቸው፣ ከማስጠማቸው ብለው ወላጆች ይሰጣሉ ልጆቻቸው ለቅርብ ለሚሉት ዘመን እንዲማሩላቸው ምናምን እና ግን አትሊስት እየመጣችሁ መጠየቅ፣ ስሜታቸውን መረዳት፣ ምን ላይ ናቸው ያላችሁት ብሎ ማየት በጣም ተገቢ ነገር ነው ብዬ አስባለሁኝ። ምክንያቱም በቃ እነዚህ እንደዚህ አይነት ህጻናቶች ግንዛቤም ስለማይኖራቸው የት መሄድ መክሰስ፣ እንደዚህ ወጥቶ ሪፖርት ማድረግ ለፖሊስ ማሳወቅ የሚባለው ነገር ውስጥ የሉበትም። በቃ ብዙዎቹ ፍሪዝ ነው የሚያደርጉት እንደዚህ አይነት ነገር ውስጥ ሲሆኑ። ስለዚህ መጠንቀቅ መቻል አለብን። ሄደን መጠየቅ ከቻልን በተቻለን መጠን ምን ላይ ነው ያሉት፣ በአግባቡ እያደጉልን ነው ወይ፣ አደራቸውን እነዛ ሰዎች እንደው እየተወጡ ነው ወይ የሚለውን ማየት በጣም ተገቢ ነገር ነው ብዬ አስባለሁ። ሌላው ምናልባት ደግሞ እንደዚህ በአደራ ይሄ በነገራችን ላይ የዛሬ ባለ ታሪክ የታሪክ ብቻ አይደለም፣ ሁላችሁም እንደምታውቁት ቤት ይፍረደው ነው የምለው እኔ። ምክንያቱም ብዙ ሺህ ታሪኮችን አውቃለሁ፣ ታውቃላችሁ። በርቅ ማዕድ ባለፉት እንግዲህ 15 16 17 ዓመታት በጣም ብዙ ሺህ ታሪክ ሰምቻለሁኝ እና እንደዚህ አይነት ታሪኮች ይመጣሉ። በቃ በቅርብ ሰው ጥቃት እየደረሰባቸው እንደ ልጅ ሳይሆን እንደ ሚስት እየኖሩ ከቤት ሳይወጡ ተደብቀው ከዛ በኋላ በሆነ አጋጣሚ ወጥተው ነው እንግዲህ የሚተነፍሱት ምናምን እና እንደዚህ ደግሞ በተለይ እኔ አሁን ምናልባት በዚህ ሰዓት ማስተላለፍ የምፈልገው እንደው ይቻላልም ብዬ ስለማስብ ለምሳሌ እንደዚህ አሁን ሰዎች ዘመድ አምጥቼ እያሳደግኩ ነው ምናምን ሲሏችሁ ጎረቤቶች ከሆናችሁ ጠይቋቸው። እነዛን ልጆች እነዛን ህጻናቶች በቃ ጠይቋቸው። ማለት እንዴት ነበረ ሌሊታቸው? ምን አይነት ለውጥ አያችሁባቸው? ጠይቋቸው። ይሄ በጣም ተገቢ ነገር ነው ብዬ አስባለሁ። እነዚህን ሰዎች ደግሞ በተለይ በህይወት ካሉ ተገቢውን የሆነ ቅጣት መቀጣት ስላለባቸው ማለት እኔ አሁን ለዚች ልጅ ህይወት ማን ነው ተጠያቂ? ማን ነው እድሜዋን የሚመልስላት? ማን ነው ወጣትነቷን በዛ በአፍላ ወጣትነት የተቀጨችበትን ጊዜ የሚመልስላት ማን አለ? እኔ በሽታ ነው የምለው። አንድ ጤነኛ የሆነ ሰው እንደዚህ ነገር ያደርጋል ብዬ አላምንም። ይሄ አንድ እክል ነው፣ የስነ ልቦና እክል ነው። በቃ የአእምሮ ህመም ነው እንጂ ሰው ባደራ አምጥቶ ሰው ልጅን እንደዚህ አይነት አላስፈላጊ ጥቃቶችን ይፈጽማል ተብሎ አይታሰብም አይደል? ሁላችንም እንደምናስበው። ለማንኛውም እስቲ እንቀጥላለን። የእርቅ ማዕድ ላይ ናችሁ የተከበራችሁ አድማጮቻችን። እሷ እስክትረጋጋ ከዛ ተመልሰን እንገናኛለን። የእርቅ ማዕድ የኔ የህይወት ውጣ ውረድ የጀመረው አባቴ ሲያልፍ ከዘጠኝ ዓመት ጀምሮ ነው ብላ ታሪኳን እየነገረችን ነው የምትገኘው። እንግዲህ ወደ መልእክቶች ከመሄዳችን በፊት በተለይ ከታድግበት ከነበረው ከአጎቷ ቤት ሆና እዛ እንግዲህ ከ13 እስከ 16 ዓመቴ ባለው ጊዜ ውስጥ እንግዲህ አባቴ ወንድም አጎቴ እንደ ሚስት ተጠቅሞብኛል
ብላ ነግራን ነበርና ይሄ ጥቃት ያደረሰባት ሰው በህይወት የለም። ግን ህመሙ አለ አይደል? ህመሙ አሁንም ይሄው ስካውን ይሄውኔ ጋር መጣ እንኳን ህመሙ አለ። እኔ ልቦና ይስጥ ነው ምለው መቼም ይሄን ድርጊት ውስጥ ላሉ ሰዎች ልቦና ይስጣችሁ ማለት ፈልጋለሁ በዚህ አጋጣሚ። ግን ታሪካችንን እንቀጥል። እንግዲህ ከዚህ ህመምሽ ከዚህ ጉዳትሽ ሳትወጪ በነገራችን ላይ በጣም ብዙ አድማጮች አይዞሽ ይያሉሽ ነው። ሰላም አሌክስ፣ ምን እንደምል ግራ ገብቶኛል። ፈጣሪ ጥሩ ልብ ይስጠን ባለ ታሪካችንን። አሌክስ አይዞሽ፣ እግዚአብሔር ካንቺ ጋራ ነው፣ ምንም አታስቢ በልልኝ አደራህን ተብያለሁ። ይሄው አድርሻለሁ። አሁን እንቀጥልና እንግዲህ በዚህ ህመም በዚህ ስቃይ ውስጥ ሆነሽ ከዛ በኋላ የትዳር አጋርሽን ወይም የልጅሽን አባት ደግሞ በዚሁ ይሄው ችግር ባመጣብሽ ጦስ ምክንያት በህክምና ቦታ ተዋወቃችሁ። እንዴት ነበር እስቲ መጀመሪያውን ነገር እስቲ አስታውሽኝ። አው ከሱ ጋር የቀደሙን ታሪክ ስታስቢው ያምሽ ነበር። ያሁንኛው ይሄኛው ግን ምናልባት ስታስቢው ተረጋጋለሽ ይም ስላሰብኩ ነው። በጣም ጥሩ ልጅ ነበር ታሜ። እንዴት ነበር ተዋወቃችሁ? እዛው ሆስፒታል ውስጥ ነው የተዋወቅነው። በሚቀጥለው 3 ወር ላይም ቀጠሯችን አንድ ላይ ስለነበር እሺ ተገናኘን። በመሃል ግን እንደዋወል ነበር። ተገናኘን። በቃ ጥሩ ሰው ነው ታሜ፣ ጥሩ ሰው፣ ጥሩ ልጅ። አብረን በፍቅር በቃ ተጠቃለልን። 96 ላይ መስከረም ላይ ነበር የተገናኘነው። ሐምሌ ላይ በቃ ለምን አብረን አንሆንም፣ ወደ ኮተቤ እኔም ተከራይቼ ነው የምኖረው፣ አብረን እንኖራለን። በቃ እሺ ብዬ እኔም ወደ እሱ ተጠቃለልኩ ማለት ነው። በቃ መንፈሴን ላረጋጋ፣ በቃ ትዳር ካለ እሱም ጥሩ ልጅ ነው እና አብረን መኖር ጀመርን። 97 ላይ ቆንጆዬ ልጅ ወለድኩ። በዛ ህመሜን ሁሉ ረሳሁ። አመት ከስድስት ወር ላይ አስመርምሪያት ነጻ ስትሆንልኝ ደግሞ የነበረኝን ነገር ረሳሁት። እሷ ነጻ ሆነችልኝ። ደሳሌ ተመስገን። ያሳደግኳት በቃ 10 አመት ከእሱ ጋር አብረን አንድ ላይ ኖረናል። ካለምንም እንከን አንድ ቀን ፊቱ ሳይጠቁርብኝ፣ አንድ ቀን ሳይቸግረኝ ያገኛትን ይሰጠኛል። ይሄዳል፣ ፊልድ ነው ይመጣል። ለቤቱ ለልጁ ሟች ነበር። የኔ ግን እድል እጣ መጥፎ እድል የሚሉት ነገር ብቻ ነበር የወለዳችሁት? አዎ፣ አንድ ልጅ ብቻ ነው ከሱ የወለድኩት። እሺ። ከዛ እዛ ቦሬ ሸጥ ተደርምሶበት አፈር ህይወቱ አለፈብኝ። ይሄ የሆነው መቼ 2006 በ10 አመታችን ነው። 10 አመት አብራችሁ ከኖራችሁ በኋላ ልክ እኔ አባቴን ያጣሁበት እድሜ ልጄም አጋጠማት። በጣም ጥሩ አባት ነበር። እኔ ሁሌ ቤተ ክርስቲያን ሄጄ ስጸልይ እግዚአብሔር የነበረውን ነገር አስረስጠኝ፣ ልክ እንደ አባቴ ጥሩ ባል ስጠኝ፣ ወይ ደግሞ የሆነ የማርፍበት ነገር በቃ ስጠኝ። ግን እንደዛ ሆኜ ከሰማ በኋላ ትዳር ይዛለሁ የሚል ሀሳብ አልነበረኝ። ሰው እንደዛ ሆኖ ሰው የሚያገባ አይመስለኝም ነበር፣ አላቅም። ግን እሱ በህይወቴ መጥቶ ደግሞ በዚህኛው ህይወት መስመር ጥሩ እያለው ልጄም ጥሩ እያደገች እየተማረች የሚገርም የመንግስት እንኳን አላስተማራት የግል ትምህርት ቤት ጥሩ አድርጎ ይዟት እኔም ጥሩ ኑሮ እየኖርኩ ነበር። ጥሩ ሆኜ መድኃኒታችንን በወቅቱ እየወሰደ አይጠጣም፣ አያጭስም፣ ምንም አይነት ሱስ ያልነበረበት መልካም አባትና መልካም ባል ነበር። ከዛ በቦታው ሄድኩኝ፣ እርሜን አወጣው። እዛው ጓደኞቹ ምናምን እዛው አዲስ አበባ ድረስ ይዘሽ ከምትሄጂ እዚሁ ይቀበር አሉኝ። እዛው እርሜን ከና ልጅ ያወጥቼ መጣው። ከዛ በኋላ ማልቀስ አቆምኩ። በቃ ምንም ከዚህ በኋላ ማልቀስም፣ በቃ ይህኑ የኔ ህይወት። ልጄ ደግሞ እዚህ ጋር ታሳዝነኛለች። ጥያት ጥለሻት ብን ብለሽ ጥፊ ይለኝና ደግሞ እዚህ ጋር የኔ ህይወት ያጋጠመኝ ህይወት ልጅ ህዝብ ያጋጠመብኝ እፈራለሁ። ለሊት እንቅልፍ እስከሚወስደን በር ዘግቼ ራሱ ሰው መጥቶ የሚደፍርብኝ ወይ ደግሞ የሆነ ሰው የሚወስድብኝ ይመስለኝ ነበር። ልጅ የእኔ እጣ ያጋጥመብኛል ብዬ እፈራ ነበር። አሁን 18 አመት ሆኗታል። ልጅ ምን እንደማረጋት ራሱ አላቅም። የነበረኝን ህይወት ታሪክ
ከቫይረሱ ጋር መኖሬን ብቻ ነው የምታውቀው። ከአባቷ ጋር የነበረኝን ህይወት ነው የምታውቀው። እዛዩ አጎቴ ደፍሮኝ ነው በይ በልጅነት የመጣሁት ብዬ ልጄን አይምሮ ማበላሸት አልፈልኩ። እና ግን ሴት ልጅ ነው የወለድኩት። አሁን እሱም ጥሎን ከሞተ 2006 ላይ ነው ብያለሁ። እስካሁን ድረስ ልጄ እንዲሞጠኝ አርጌ እያስተማርኩ ሰው ቤት ልብስ እያጠብኩ ቡና ቤት ገብቼ ያበላሸኝን የወንድ ልጅ ህይወት እስቲ እኔም በቃ እንደዛ አስብ ነበር ውስጤ የነበረኝ እሳት ማለት ነው። ግን ልጄስ ለማን ጥያት ሄዳለሁ? ለሊት ጥያት ቤት ትደፈርብኛለች ወይ የሆነ ነገር ትሆንብኛለች ክራይ ቤት ነው እያልኩ ከልጄ ጋር ብዙ ታሳለፍን። 2013 ላይ ቃሊቲ አካባቢ ተመላላሽ አግኝቼ በ3500 ብር እየሰራው ጠዋት እሱ ስራ ነው የሚሄደው ሰውየው እየሰራውለት ሰራርቼ ለተን ሄድና ደግሞ ሌላ ስራ ሰራለሁ። እንደዛ ያርኩ ልጄን እያሳደግኩ እያለ በመሀል እየሰራው መጣ። ከስራ አቋርጦ ይሁን እንዴት እንደሚሰራ ራሱ አላውቅም፣ ግን ሰውን ያገናኝ መጣ። ዮሴፍ ጥቃት ሊያደርግብኝ እባክህን። እኔ ብዙ ፈተና አሳልፌ ነው የመጣው የልጄን ጉሮሮ እና የኔን ጉሮሮ ለመድፈን። ይህን ነገር ብፈልግ ቡና ቤት ገብቼ ይሰራ ነበር። ግን እባክህ እንዳትነካ፣ እኔ ከቫይረሱ ጋር የምኖረው እባክህ እንዳትነካኝ አልኩት። እንዳትነካኝ አሳየኝ፣ ከቫይረሱ ጋር ምን የምትኖሪበትን ወረቀት አሳየኛል። እባክህን ተወኝ። ልጮ ስል ግቢ ውስጥ አከራዩ ስራ ሄዳለች፣ የሰራተኛ ሆናት አትሰማ ጮኩ። ግን ሲብ ጥቃት ፈጸመብኝ በዛችሁ ቅስፈት። ያው ብዙ ጊዜ ስለሆነ ባለቤት ከሞተ በኋላ ምንም አልጠቀምም። ብዙ ጊዜ ስለሆነ ቀረብኝ፣ አረከስኩ ማለት ነው። ከዛ በኋላ 3 ዓመት ልጄን ወልጄ የነበረው ስቃይ ደግሞ ምን ብዬ ልንገር? ምን ወሰንሽ? ከዛ ስትወጪ ምን ወሰንሽ? ጥቃት ፈጸመብሽ። ከዛ ቀጥታ ወደ ፖሊስ ነው የሄድኩት። ሲሄድ ምስክር ከሌለሽ ምን እናደርጋለን አለኝ። ሰው ከሌለ ምስክር ደግሞ ማንም የለም፣ እኔ እና እሱ ብቻ ነን። እያለቀስኩ ወደ ቤት ሄድኩ። በማግስቱ ማልሄድኩ ለአንድ ወር ቤቴ ጠኙ። ቤቴ ዘግጭ እሺ። ከወር በኋላ ስመረመር አርክሻለሁኝ። ለማስወጣት ብዙ ነገር ጠጣው ወሰድኳል፣ አልተሳካልኝ። በሁለተኛ ወር ደግሞ ለማስወረድ ሄድኩኝ። ስሄድ 2 ወር አልፎታል፣ አንችልም አሉ። ለመንኳቸው፣ አልቅሽ አንችልም አሉ ጤናት። እሺ እሷን እርጉዞኛ በቃ እየሰራ እቺ ምጻን ተወለደች። አሁን ይኸው እሷ ከተወለደች በኋላም እያዘርኩ ሰው ቤት እየሰራ አጠባም። ሳገኝ አጠባም። እንደው ቅድም አንድ ነገር አልሽ፣ ምናልባት አንቺ እንደ ቀላል ይሆናል ያየሽው እና ይሄ የበቀል ስሜት እኔ በቃ ቡና ቤት ገብቼ ማለት ብገባ ኖሮ እንደውም ይሄ አይደርስብኝም ነበር። እች ልጅ ማትወለድ ነበር ማለት እኔ በቃ እሱን በዛ አድርጎኝ ህይወቴን ስላበላሽ ወንዶችን ለመበቀል አስቤ ቀጥታ ቡና ቤት ሄጃለሁኝ። አንድ ቀን ነው 2 ቀን ሰርቻለሁኝ በእርግጥ ግን ከወንድ ጋር ተኛው አስተናግጄ 4 ሰዓት ወደ ቤቴ ነው የሄድኩት። ለበጎ ነው። አይሽ ይኸውልሽ፣ ምን መሰለሽ፣ ምክንያቱም ሰው መበከል አለ። አንዲት ልጅ እኔ በጣም አስታውሳለሁኝ፣ እዚህ እርቅማድ የዛሬ 10 ዓመት ይሁን ምናምን ብቻ እንደዚህ ከሬዲዮ ስወጣ ደወለችልኝና ማግኘት ፈልጋለሁ አለች። ማግኘት ፈልጋለሁ እናንተን አለችኝና ነይ ቢሮ አልኳት። ከዛ እሺ እመጣለሁ አለችኝ። ከዛ አልመጣችም ባለችኝ ሰዓት አልመጣችም። ከዛ በነጋታው ነው ምናምን ደወለችና ማግኘት ፈልጋለሁ እናንተን አትሰማም እንዴ አለችኝ። እንዴ ጠብቀንሽ ነበር ቢሮ አልመጣሽም አልኳት። ከዛ እሺ
የት ነው ቢሮአቸው? ያኔ ኬኬር ህንጻ ነበርን። ከዛዚ ሜክሲኮ ኬኬር ህንጻ ምናም ስላት አይ እንደው ማልመጣም ኑ እናንተ አለች። ያኔ ዛጋ ካፌዎች ነበር ወደ ላይና ኑ እናንተ ምናም አለችኝና ያን ግዳ ምን ቀበለው ያው ቢሮ ነው እንግዳ ምን ቀበለው ቢሮ ነው አዲስ እንግዳ ምን ቀበለው አልኳት። ስለዚህ እንዴ አለችኝ። ማለት ሰው እንዲድን አትፈልግም አለችኝ። ቃል በቃችን ነው ያለችኝ። ሰው እንዲድን አትፈልግም ስትለኝ ፈልጋለሁ አልኳት። በቃ ና ታዲያ አለችኝ። እሺ ብዬ ሄድኩ። እዛ አንድ ካፌ አሁን ስሙ ጠፋ። እዛው እዚ ኮሜርስ ጀርባ ጋ ነገር ነው ይመስለኛል። እዛ ጋ 10 አመት ሆኖታል እንግዲህ። ከዛ ሄድኩኝ። ሲሄድ የሆነች ልጅ ቁጭ ብላለች። እኔ ነኝ አለችኝ። እኔ እንደዚህ ስፈልግ ባይኔ ሰው እኔ ነኝ አለችኝ። ከዛ እሺ ምንድን ነው አልኳት። ምንድን ነው ስላት አሁን እናንተ ሰዎች ናችሁ አለችኝ። ስላት እናንተ አሁን ሰዎች ናችሁ ወንዶች ማለት ነው። አሁን አንቺ ያን ስላልሽ ነው እናንተ ሰዎች ናችሁ እናንተን መጨረስ ነው አለችና ይኸውልህ አሁን እኔ እሰማለሁ ፕሮግራም የእርቅ ማዕድ እሰማለሁ እና ሁለት ልብ ሆኜ ነው እና ቡና ቤት ገብቼ ይኸውልህ እያንዳንዱን በተለይ ባለትዳሩን መርጬ ቆንጆ ቆንጆውን መርጬ ማበላሸት እፈልግ ነበረ። ግን ደግሞ በቃ እምነቴ እንትን አደረገኝ ያዘኝ እና እንዳንቺ ነው ጥቃት ደርሶባት ነው እሷም ታስባለች በቅርብ ሰው ምናምን ነገር እና ከዛ በኋላ በቃ ተረጋጊ ብዬ አምጥቼ ቢሮ ባለሙያ መድቤላት ምናምን ተረጋግታ ህይወቷን ቀጠለች። ያን ሐሳቧን ትታና እግዚአብሔር ነው የረዳት። አክቹአሊ አንቺንም እንደዛው ነው ማለት በበቀል ውስጥ ይኸውልሽ አሁን አንቺ አንድን ሰው ሄደሽ ያን ነገር ስታደርጊ ያ ሰው ቤተሰብ ይኖረዋል። ሄዶ ቤቱ ቤተሰቡን ይበክላል። ምን ያህል እንደሚዛመት ይሁን እና እኔ ልጆቼ ስላሉ ልጅ ስላለች ነው እኔ አዎ ህመም ስቃይ በነገራችን ላይ ያ ነገር ያንቺን ህመም ያንቺን ስቃይ አያሽረው። ለሌሎችም ነው ይሄንን እናገረው። በቀል አዎ ማሰብ ነው ኦፍ ኮርስ ታስቢያለሽ፣ ግን ነው አያሽረውም በነገራችን ላይና ይሄ በጣም ጥንቃቄ ስለሚያስፈልገው እኔ ህመማችሁን እረዳለሁ በጣም። እኔ አንቺን ህመም ለመረዳት ምንም እንትም ሆነ ያስፈልግ በጣም ቀላል መረዳት ይቻላል። ግን ይሄ ሰውየውን ብርሃነ ይባላል አባቱን ስማላ ስም ያስፈልግም ችግር እና ግን አሁን ሲሄድ የተከራየበትን ቤት ለቆ የለም ኤርትራዊ ነው የለም በቃ አሁን ልጅ ስንት ጊዜ ሆነ? 3 አመት 3 አመት አሁን ትምህርት ቤት መግባት አለባት። እኔ መስራት አለብኝ። ቺኛ አስሮርት ያክፍና ዘንድሮ ለሷም ብዙ ወጪ ያስፈልገኛል። ኦኬ ተልቋል ልጅሽ አሁን 12ኛ ክፍል ናት? አዎ 12 ናት። አሁን ከመስከረም ነው 12 የምትጀምረው? 11 ጨርሳ ማለት ነው። ኦኬ እሺ። እና እኔም እያመመኝ እግሬን ያመኛል። አዎ ቆሚያውን ማጉንብሽ ልብስ ብዙ ልብስን ቀድም እንደውም ስትደውል ውሃ ምናምን ያልኩ ባህያ አስመጥቼ ልብስ አጥባለሁ። ሰው ቤት እጂ ሰው ሰራለሁ። በቃ ቀኑ ሙሉ ቆሜ ነው ሙሉ። ኦኬ ግሬን ያመኛል ወገቤን ያመኛል። ልጆቼን ጥዬ እንዳልሞት እፈራለሁ። አትሞች ማይዞሽ ከምና ደግሞ አቅም የለኝም። አይዞሽ አይዞሽ አትሞች ሞትን ምን አመጣው አይዞሽ ግድ የለም እናወራለን። ጭንቀቱም ነው መሰለኝ በቃ ሰውነቴም እየጨመረ በጣም ነው የምጨነቀው። ልጆቼን ሳይ በጣም ነው የሚያስጨንቅ። አሁን በምን ነው የምትተዳደሪ? እንደዚሁ ሰው ቤት ልብስ እያጠብኩ። አከራዬ በጣም ጥሩ ሰው ነው። 2015 ላይ በእነሱ ቤት ቁጥር ንግድ ፍቃድ አወጣ። በንግድ ፍቃድ ያበድራል 10,000 ብር ወሰድኩኝ። ያንን 10,000 ብር እንደወሰድኩ እዚህ ላይ አልማዝ ባለጨራ ወጣብኝ። እንደዛም ቁስሉ እያለ ግን ልብስ አጥበ ነበረ። ታከማለሁ። የሳምባ ምች መታኝ። እሱን ስታከም እዚህ ጋር ልጆች ወዳለ ትምህርት ቤት አለ። ያቺ 10,000 ብር አለቀች። በቃ እሺ አልከፍላት ማለት ነው። እሺ ንግድ ፍቃዱንም ሳላሳድስ አሁን እሱ ጭንቅላቴን በቃ ምን ብዬ ልንገር? በቃ የለው። እሺ
እንቀጥላለን። የርቅ ማድን በጣም ነው መሰሙ በፊት ደስ የሚለኝ ፕሮግራም ነበር። አሰማ ነበር ለዛም ነው ዳንተ መምጣት የፈለኩት። አይዞሽ ችግር የለውም ተረጋጊ። እሺ ችግር የለውም ይቻላል እናረጋለን። ልጆችን አንቺ ለልጆችሽ አይዞሽ ተረጋጊ። ለማንኛውም ከዛ ታሪኳን እንቀጥላለን። እኔ በዘጠኝ አመቴ አባቴ ህይወቱ ሲያልፍ ህይወቴ ጨለመ። ይህ ታሪክ ተከትሎኝ ልጄ በአስር አመቷ ደግሞ ባሌን ወይም አባቷን አጣች። ይህ ምን ይባላል ትላለች የዛሬ ተረኛ የርቅ ማድ እንግዳይ። መልክቶችን ሰምተን ስንመለስ እንገናኛለን። የርቅ ማድ ዛሬ ትንሽ እንግዲህ የሚያሳዝን ታሪክ እየሰማን ነው የምንገኘው። በጣም ብዙ አድማጮች ግን አይዞሽ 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 እያሉሽ ነው የሚገኘው። እኔንም አይዞ እያሉ ነው። አሌክስ ቀሪ ዘመን የተባረከ ይሁን ባለ ታሪካችን። አይዞሽ በልልኝ የማይነጋ ሌሊትና የማያልፍ ቀን የለም እህታችን እመቤቴ ትርዳሽ ተብለሻል። አሌክስ አቤት የሴት ልጅ ፈተና። እኔማ አንዴ ለሴቶች ችግር የታዘዘልን እስከሚመስለኝ ድረስ ነው ማስበው። ግን ወርቅ በእሳት ይፈተናል እንደሚባል ሁሉ እናም አይዞሽ እህቴ አላህ የተሻለ ጊዜ ያመጣል በላ ተብያለሁ። ይኸው አድርሻለሁ። አሌክስ በቃ ምን ልበል፣ ሀዘኔም ደስታዬም ተደበላለቀብኝ። ሁለተኛ አልሰማም ፊያ ከተክልዬ በቃኝ በቃኝ ብላለች። ግድ የለም በመስማት ውስጥ ብዙ የምናገኘው ነገር አለ። በነገራችን ላይ አሁን እቺ ባለ ታሪኬ ዛሬ የማጣትን ጥግ አይታለች አይደል? አባቷን አታለች፣ ባሏን የልጇን አባት አታለች አይደል? ሰው አለኝ የምትለው ደግሞ ለቤተሰቦች አንድ ብቸኛ ልጅ ናት። እናቷን አጣች መጀመሪያ፣ ቀጥሎ አባቷን አጣች፣ ከዛ በስቃይ ያደገች ደግሞ በቃ ልተንፍስ እስቲ አሁን ደግሞ ሌላ ነገር አለ ብላ ደግሞ ህይወትን ስትጀምር ደግሞ ባለቤቷን አጣች። ይሄው የማጣት ጥግ ይሄ ነው። እሺ ኮሌጅ በኋላ ግን ሰውየውን ከዛ በኋላ ስቶ ፈለገው ምን አል እንዴት ነው አልፈለግሽው? አረ ፈልገው ሰው ኮንዶም ቤት ቀየራል። እሺ እሺ ከዛ በኋላ አላገኘሁም። የት እንደሄደ ምናምን አላውቅሽም። ኮንዶም ነው ነው የለም ሲሄድ ለቋል አላገኘሁም። እንደው ያ ጊዜ እንዴት አለፈ? በተለይ ከ2006 አይደል ባለቤት ሻረፈ ከ2006 ካሁን እንግዲህ ወደ 13 አመት አካባቢ 2006 2016 10 አመት አካባቢ አይ እስከ ከ2006 እስከ 2013 ምንም ችግር አልገጠመኝም። ማለት እሰራለሁ፣ ያገኘዋት ለልጄ እሺ አስተምራለሁ። እንደዚህ አይነት ያጋጥመኛል ብዬም አላሰብኩም ነበር። ያው ሰው ብዙ ፈተና ሲደርስበት ብዙ ነገር ያስባል። ለቡና ቤት ህይወት ምናምን ግን እቺ ልጅ ስላለች እቺ ልጅ ጥሎ የኔ ህይወት እንዳያጋጥማት በመጠበቅ ላይ ስለሆንኩኝ እሷን ያው ሰው ቤት ተመላለሽ መስራት ይሻላል በማለት ነው። ላጤዎች ጋር ልብስ አጥባለሁ። እንደዛ አይነት ግን ተንኮል ያጋጠመኝ እሱ ብቻ ነው። እንደዚህ እንዲህ ነኝ ብዬ እንኳን ተናግሬ አይደለም ሰው ቤት የምትሰራው ገባ። አዎ ሰው ቤት ስትገባ ያው ብዙ ከቫይረሱ ጋር ምኖሮ ምናምን ስትል ላሰሩ ይችላሉ። አዎ ማግለል ብዙ ነገሮች ስላሉ ብዙ ነገር ስላለ ማለት ነው። ደፍሮ እንኳን ምግብ አያሰራም። አዎ ለዛ ብዬ ያው ወጥ ሰርቼ ምናምን ራሴን ጠብቄ ተጠንቅቄ ለሰው በጣም ነው የማስበው። ማለት እኔ በደረሰብኝ ሌላ ሰው እንዲደርስበት አልፈልግም። ለዛም ነው እንጂ ቆልፌባት ልጄን ቡና ቤት ገብቼ ሰርቼ መምጣት ይችል ነበር። ግን ሰው እንዲበከልም እንትን እንዲል አልፈለኩም። ስለዛ ብዬ ነው እኔ ተመላላሽም ስሰራ የነበረው። ሰው ቤትም ተመላላሽ ልብስ ማጠብ ምንም ስሰራ የነበረው ለዛ ነው። ኮንዶሚኒየም ቤቶች ውስጥ በማሽን ልብስ አጥባለሁ፣ ምን አረጋለሁ። ወጥ ምናምን ይሰራ ካልሰራርቼ አንዱ ቤት አምስት ስድስት ቤት ነው የምሰራው በቃ። እሱ ግን ያው እየነገርኩት እኮ እየነገርኩት አልሰማኝም። እንዲህ ነኝ እያልኩት ራሱ ማለት ነው። እዛ ነው በመጨረሻ ልጄ በጣም አመሰግናለሁ አብራኝ እንደ ልጅ ሳይሆን እንደ አዋቂ የተረዳችኝ ከጓደኞቹ እኩል ሳይሆን
እኔ ባገኘሁት መጣን አብራኝ ለምትኖረው ልጄ በጣም ነው ማመሰግነው። አሁንም ተሰማለች ከማዱ ላይ ያሳድግልኝ። ከዚህ በላይ ደግሞ ትልቅ ቦታ ደርሰ ፈይ ምታረገኝ እንደምታረገኝ ተስፋ አደርጋለሁ። አዎ እህቷንም እንደምታክስ ተስፋ አደርጋለሁ። በሷ ነውና እኔ የምጠነክረው። እናንተንም በጣም እግዚአብሔር ይስጥልኝ። በእውነት በተደጋጋሚ ደውዬልሃለሁ፣ ያው አስጨንቄያለሁ። በጣም ነው ማመሰግነው። በጣም እግዚአብሔር ይስጥልኝ። አሜን። በነገራችን ላይ ለልጅሽ ያው እየሰማችን ከሆነ ጎበዝ ጠንካራ ልጅ ነሽ፣ ያው እናትሽ ነግራኛለች። አሁን ደግሞ ምንም ነገር የሚያስፈልግሽ ነገር ካለ በተለይ ገዛዎች እንደዚህ አይነት ለሚፈጠሩብሽ አንዳንዴ ማታቂያቸው አይነት ስሜቶች፣ የድብርት የጭንቀት ስሜቶች እንኳን ከተሰሙሽ በየትኛውም ጊዜ በማንኛውም ሰዓት ልትደውይልኝ ትችያለሽ። ከእናትሽ ስልክ ወስደሽ ባለሙያ አገናኝሻለሁ። ጠንካራ ሆነሽ ነገ እናትሽን የምታኮሪ እንደምትሆኝ ተስፋ አደርጋለሁኝ። በርትተሽ እናትሽንም አበርትተሽ እንደምትኖሪ ተስፋ አደርጋለሁኝ። አይዞሽ በርቺ ማለት ፈልጋለሁ እኔም በዚህ አጋጣሚ ልጅሽን። ስለዚህ ምንም አታስቢ። እንግዲህ እግዚአብሔር ያውቃል ነው የሚባለው አይደል? እየሰማች ነው። በጣም ጥሩ። ከዛ ውጪ ሳሚም ሲለቀው ደግሞ እንግዲህ እዛ ላይ አካውንትሽን እናስቀምጥና ከሀገር ውስጥም ከውጭም ያሉ ተከታዮቻችን የቻሉትን ነገር አድርገው እንግዲህ በቀጣይ በተሻለ መንገድ ላይ እንድትገኝ እንግዲህ ጥረታችን እናደርጋለን። እንግዲህ የማጣትን ጥግ አይታለች ብያቸዋለሁ አይደለ? ወላጅናቷን፣ ቀጥሎ ወላጅ አባቷን፣ ከዛ በኋላ ደግሞ በጥቃት በመከራ በስቃይ ካለፈች በኋላ ደግሞ አግብታን በምትኖርበት ጊዜ ደግሞ እንግዲህ ካገባች ልጅ ካገኘች በኋላ ደግሞ ባሏን አታለች በህይወትና አሁን ሁለት ልጆች ይዛ ነው እየኖረች ያለችው ከህመም ጋር እየታገለች። ስለዚህ እሷን ማጠንከርና ማበርታት ስላለብን እሷን ማገዝ አረጋዊን ዳንኤልን ማገዝ ለምትፈልጉ የንግድ ባንክ አካውንቷ 1 1 23 55 37 24 2 ልትደውሉላት አይዞሽ ልትሏት ከጎንሽ ነኝ ልትሏት ትችላላችሁ። በነገራችን ላይ ከዛ ውጪ ሌላ ተለዋጭ አካውንት ምናልባት የአቢሲኒያ ባንክ ይዘሻል አይደል? እሺ ንገሪያቸው። እሱ ነው 19 19 41 41 15 55 55 55 55 አቢሲኒያ ነው ይሄ። እሺ እንግዲህ እኔ የባለሙያ ገዛውን ሁሉንም ነገር በነጻ እንድታገኝ አደርጋለሁ። ለሷም ለልጆቿም የባለሙያ ገዛ ስለሚያስፈልግ ያንን ሙሉ በሙሉ እንዲያገኙ አደርጋለሁኝ። እሺ ከዚህ በኋላ ያለው ጊዜያችሁ ያማረ ደስ የምትሰኙበት ደግሞ እንዲሆን መኝላችኋለሁኝ። እኔ አለም ሰገድ ታደሰ ነኝ። መጪው ትውልድ የተሻለ ነገር ይገባዋል። የእርቅ ማዕድ